ጤና አይስጥልኝ ይህ የሶዶሬ ዓለም አቀፍ ዜና ነው በቅድሚያም ርዕሶቹን እናሆም የታንዛኒያው መሪ ሥልጣናቸውን ለ 2 ዓመታት እንዲያራዝሙ ተጠየቁ እሳቸው በፍጹም አላደርገውም ሕገ መንግሥቱን አከብራለሁ ብለዋል በሮበርት ሙጋቤ ስም የአንድ ቢሊዮን ዶላር ዩኒቨርሲቲ ሊቋቋም ነው ኳታር የሰማንያ አገራት ዜጎች ያለ ቪዛ እንዲገቡ ፈቅዳለች የሚሉት ናቸው ወደ ዝርዝሩ እናልፋለን የታንዛኒያው ፕሬዝደንት ጆን ማጉፉሊ በህገ መንግስቱ የተቀመጠውን የሁለት የስልጣን ዘመን ገደብ ወደ አምስት ከፍ እንዲያደርጉ ና ቢያንስ ለቀጣዮቹ 2 ዓመታት በስልጣን ላይ እንዲቆዩ ከደጋፊዎቻቸው የቀረበላቸውን ጥያቄ በፍጹም አላደርገውም ሲሉ ውድቅ ማድረጋቸው ተዘግቧል የገዢ ፓርቲ ሲሲኤም እና የፓርላማ አባል የሆኑ ደጋፊያቸው ስልጣናቸውን እንዲያራዝሙ ጥያቄ የቀረበላቸው ፕሬዝደንቱ ባለፈው ሰኞ ታንጋ በተባለቸው የአገሪቱ ከተማ በተከናወነ የህዝባዊ ስብሰባ ላይ በሰጡት ምላሽ በፍጹም አላደርገውም ህገ አከብራለሁ ማለታቸውን ሮይተርስ ዘግቧል ህገ መንግስቱን ለማስከበርና ለማክበር ቃለ መሐላ ፈጽሜ ነው ስልጣኔ ያስኩት የሚገባኝን ያህል አገልግል የጊዜው ሲደረ ስልጣኔን ለቀጣዩ ፕሬዚደንት ማስረከብ ነው የሚፈልገው ሲሉም በዲሞክራሲያዊ መንገድ የተረከቡትን ስልጣን በዲሞክራሲያዊ መንገድ የማስረከብ እንጂ ህገ መንግስቱን ጥሰው ስልጣናቸውን የማራዘም እቅድ እንደሌላቸው አቋማቸውን ገልጸዋል ፕሬዚደንት ማጉፉሊ ታንዛኒያ እጅግ የተረጋጋ ዲሞክራሲ ካላቸው የአካባቢው ሀገራት ናት ያለው ዘገባው እንደ ኤሮፓ አቆጣጠር ከ995 አንስቶ ራዊነት ሰላማዊ የሚባሉ አምስት የመድብለ ፓርቲ ምርጫዎችን በተሳካ ሁኔታ ማካሄዷን አስታውሷል በጥቅምት ወር 2015 በምርጫ አሸንፈው ስልጣን የያዙትና ሙስናን በመዋጋት ረገድ ባላቸው ጽኖ አቃም የሚሞገሱት ፕሬዚደንት ማጉፉሊ በቀጣዩ የ2020 ፕሬዚዳንታዊ ምርጫ ለሁለተኛ ስልጣን ዘመን የመወዳደር እቅድ ይኑራቸው አይኑራቸው በግልጽ ያስታወቁት ነገር እንደሌለ ዘገባው አመልክቷል የኡጋንዳው ዩሮ የመሰፈኒ የሩዋንዳ ፖል ካጋሜ ና የብሮንዲ ፔሪ ጨምሮ በርካታ የአፍሪካ ሀገራት ፕሬዚዳንቶች ህገ መንግስታቸው ከሚፈቅድላቸው ውጪ የስልጣን ዘመናቸውን ለማራዘም በወሰዷቸው እርምጃዎች የፖለቲካ ቀውስ ግጭትና እልቂት መፍጠራቸውንም ዘገባው አስታውሷል በገንዘብ እጥረት ከፍተኛ ቀውስ ውስጥ የምትገኘው ዚምባብዌ መሪ በሆኑት ፕሬዝደንት ሮበርት ሙጋቤ የሚሰይም የአንድ 1 ቢሊዮን ዶላር ዩኒቨርሲቲ ሊቋቋምላቸው እንደሆነ አጃንስ ፍራንስ ፕሬስ ዘግቧል ከዚህ ቀደምም ትምህርት ቤቶችና ጎዳናዎችን ጨምሮ የተለያዩ ተቋማት በስማቸው የተሰየሙላቸውን የ93 ዓመቱን ሙጋቤ ክብር ለመስጠትና ለማስታወስ ታስቦ የሚቋቋመው ዩኒቨርሲቲው በተለይም በሳይንስ ቴክኖሎጂእና የምህንድስና መስኮች ተማሪዎችን ተቀብሎ በድረ መረቃ ፕሮግራም የሚያስተምር እንደሚሆን ዘገባው ገልጧል የግንባታ ወጪው 800 ሚሊዮን ዶላር ይደርሳል የተባለው እና ከመዲናዋ ሀራሬ በ35 ኪሎ ሜትሮ ችርቃ የምትገኘው ወይ ከተማ የሚገነባው ይህ ዩኒቨርስቲ ለምርምርና ለስራ ማስኬጃ ደግሞ ተጨማሪ 200 ሚሊዮን ዶላር እንደተመደበለት የጠቆመው ዘገባው የአገሪቱ መንግስት በገንዘብ እጥረት በሚሰቃይበት በዚህ ወቅት ይህን ወጪ ኬታ አምጥቶ ሊሸፍነው ይችላል የሚለው ጉዳይ አነጋጋሪ መሆኑንም አመልክቷል የአገሪቱ ምክር ቤት ሙጋቤ ለትምህርት መስፋፋት ላደረጉ አስተዋጽኦ እውቅና ለመስጠት በማሰብ በስማቸው የሚሰየም ዩኒቨርሲቲ እንዲገነባላቸው መወሰኑን የጠቆመው ዘገባው ፕሬዝዳንቱ በተለያዩ መስኮች ሰባት የመጀመሪያ ዲግሪዎች እንዳሏቸውና 11 የክብር ዲግሪዎችን እንደተቀበሉም አስታውሷል የአረቡ አለም አገራት ተባብረው ያገለሏት ኳታር የቱሪስቶችን ፍሰት በማጠናከር በማዕቀብ ሳቢያ በመጠኑም ቢሆን ተጎዳውን ኢኮኖሚውን ለመደጎም በማሰብ የሰማኒ ዓለማችን አገራት ዜጎች ያለምንም ቪዛ በነፃነት ወደ ግዛቷ እንዲገቡ መወሰኗን ባለፈው ረቡ አስታውቃለችም ኳታርን ለመጓብኛት የሚፈልጉ የአገሪቱ ዜጎች የቪዛ ማመልከቻ ማስገባትም ሆነ ገንዘብ መክፈል አይጠበቅባቸውም ያለው የሀገሪቱ መንግስት መንገደኞቹ በአውሮፕላን ጣቢያ ሲደርሱ የመግቢያ ፈቃድ ያለምንም ክፍያ እንደሚሰጣቸው አስታውቋል የመግቢያ ፈቃዱ ከአንድ ወር እስከ ስድስት ወር ለሚደርስ ጊዜ አገልግሎት እንደሚሰጥ የጠቆመው ሮይተርስ የ33 ሀገራት ዜጎች ለ6 ወራት የ47 ሀገራት ዜጎች ደግሞ ለ3 ወራት በኳታር መቆየት እንደሚችሉ የሀገሪቱ መንግስት ባወጣው መግለጫ ማስታውቁንም ዘግቧል የነጻ ቪዛ ፈቃዱ ጣሊያን ቤልጅየም ዴንማርክ ፈረንሳይ ጀርመን ስፔን ቱርክ አርጀንቲና ብራዚል ካናዳ ጃፓን ህንድ እንግሊዝ ሩሲያ ና ቬንዙዌላን ጨምሮ በድምሩ ለ8 የአውሮፓ እስያ ደቡብ አሜሪካ እና አፍሪካ ሀገራት ዜጎች መሰጠቱን የጠቆመው ዘገባው ከአፍሪካውያኑ ሀገራት መካከል ደቡብ አፍሪካ እንደሚገኙበትም አመልክቷል ዘገባው የአዲስ አድማስ ጋዜጣ ነው